የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎች ይዘንላችሁ ቀርበናለም ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናለም በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ የወጡ ወደ አዲስ አጫጭር መረጃዎች የምትሰም ይሆናል ሩሲያ በሁሉ ማቅጣጫ በሁሉ ማማራጭ በዩክሬን ላይ ታይቶ የማይታወቅ ከባድ ጥቃት በመሰንዘር ላይ እንደሆነች የኬቭ ባለስልጣናት አስታውቀዋል ሩሲያ በምድርና በሰማይ ላይ ከባድ የሚሳይል ጥቃት እንደሰነዘረች ዩክሬን ገልጻለች ዜሌንስኪ ስለ መልሶ ማጥቃ ተጠይቀው ምላሽ ሰጥተዋል ፑቲን በምዕራባውያን እንደማይረቱ በድጋሚ ተናግረዋል የቼቼን ልዩ ኃይል በዩክሬን ላይ ጥቃት መሰንዘሩ ተገልጸዋል በሩሲያ ድንበር አካባቢ በደረሰ ጥቃት ሁለት ሰዎች ተገድለዋል የዩክሬን ወታደሮች በዘመናዊ በአሜሪካ አብርሃምስ ታንኮች ላይ ስልጠና መውሰድ ጀምረዋል የዩክሬን ፕሬዝዳንት ቮልዲሚ ዜሌንስኪ እና በመላ ሀገሪቱ የሚገኙ የቦምብ መጠለያ ጣቢያዎች ላይ ምርመራ እንዲደረጋ በቤል በቤልጎርድ ላይ የተቀሰቀሰው ግጭት በሩሲያ ጦርነት ጭንቀት እንዲፈጠር ምክንያት መሆኑ ተገልጿል ባለፉት ጥቂት ደቂቃዎች ውስጥ የዩክሬን ዋና ከተማና በአካባቢው ያሉትን አካባቢዎች የሚሸፍን የአየር ድብደባ ማስጠንቀቂያ ወጥቷል ከቅርብ ጊዜ ወዲህ የሩሲያ ኃይሎች ላይ ያለማቋረጥ ጥቃት ከሰነዘሩ በኋላ በድጋሚ ጥቃት ሊሰነዝሩ እንደሚችሉ በሀገሪቱ ባለስልጣናት ማስጠንቀቂያ ተነግሯዋል። የዋግነር አዛዥ የሩሲያ ኃይሎች ወታደሮቹን ለማፍረስ ሞክረው እንደነበር ገልጸዋል የሩሲያ ወታደሮች በዩክሬን ሁለተኛ ደረጃ የጦርነት ስልት ላይ ናቸው በማለት የአሜሪካ ዲፕሎማት ተናግረዋል ሩሲያ ቻይና ለመቋቋም አሜሪካ ተጨማሪ የኒውክሌር መሳሪያዎች እንደማያስፈልጓት ገልጻለች አሜሪካ በተራቀቁ ወታደራዊ ችሎታዎቿ ምክንያት የቤጂንግ ና የሞስኮን ጥምር ኃይሎች ለመከላከል ተጨማሪ የኒውክሌር መሳሪያዎች አያስፈልጉኝም ብላለች የተባብሩት መንግስታት የኒውክሌር ጥበቃ ኃላፊ የዛፓሪዥያን የኒኩሌር ኃይል ማመንጫ ጣቢያ ለመጎብኘት ሄደዋል የጆይ ባይደን አስተዳደር በኒኩሌር ጦር መሳሪያ ቁጥጥር ላይ ውይይት ለማድረግ ሩሲያን ወደ ጠረጴዛው ለማምጣት ተስፋ ማድረጉ ተገልጿል ሩሲያ በቤልጎርድ ክልል ውስጥ ልዩ ጦር ኃይሎችን እንዳሰፈራች ተገልጾዋለ የሩሲያ ነዳጅ ማዕቀብ ቢጣልበትም በከፍተኛ መጠን እየተሸጠ መሆኑ ተገልጿል እነዚህና ኃይሎችን መረጃዎችን የምትሰም ይሆናል በሩሲያ ግዛት ብሪጋም የሚሳል ጥቃት ተሰንዝሯል በቤልጎርድ ሁለት አረጋውያን እንደተገደሉ ሀገር ገዢው ገልጸዋል በዩክሬን ሰሜናዊ ካርኪ ክልል ላይ በተፈጸመ ሌላ ጥቃት ደግሞ ሁለት ሰዎች ተገድለዋል ተብሏል ኦሌግ በቴሌግራም ፖስት ላይ ሩሲያ ዛሬ በአካባቢ ኮፒያንስ ካውራጃ በሚገኝ መንደር ላይ ሁለት ቦምቦችን እንደተኮሰች ተናግረዋል። አንድ የመኖሪያ ህንጻ በተመታ ጊዜ አንድ ወንድና ሴት ተገድለዋል በተጨማሪም ሶስት ሴቶችና አንድ የሶስት ዓመት ልጅ ጉዳት እንደደረሰባቸው አስታውቀዋል ቀደም ሲል ሀገረ በጎዳ አውራጃ የሚገኝ አካባቢ በተፈጸመ ጥቃት አንድ ሴት እንደ ሞተችና ሶስት ልጆች ጉዳት እንደደረሰባቸው ሪፖርት አድርገዋል ስካይ ኒውስ የጦር ሜዳ ሪፖርቶችን በራሱ ማረጋገጥ እንዳልቻለ ዘግቧዋል በሌላ በኩል የዩክሬን ወታዶች በዘመናዊው በአሜሪካ አብርሃም ስታንኮች ላይ ስልጠና መውሰድ ጀምረዋል አሜሪካ ዩክሬን ኃይሎችን በዘመናዊው አብርሃምስ ታንኮች ላይ ማሰልጠን ጀምራለች ነገር ግን የጦር መሳሪያዎቹ ለኬቭ የመልሶ ጥቃ ዝግጁ እንደማይሆኑ ገልጻለች ወደ 200 የሚጠጉ የዩክሬን ወታደሮች ቅዳሜና እሁድ በጀርመን በሚገኙ ተራቀቁ ታንኮች ላይ የ12 ሳምንት ስልጠና ጀምረዋል። ወታደሮቹ ተሽከርካሪዎቹን እንዴት እንደሚያንቀሳቅሱ እንዲሁም የጦር መሳሪያ እንዴት እንደሚተኩሱና እንዴት እንደሚሰሩ እየተማሩ ነው ተብሏል የአሜሪካ ጦር ጄኔራል ማርክ ሚሌይ በፈረንሳይ ንግግር ሲያደርጉ ታንኮች ለመከላከያ ሆነ ለጥቃቱ በጣም አስፈላጊ ናቸው ብለዋል የተሻሻለ ዘመናዊ ታንኮችና ታያይ ስልጠና ለዩክሬን ስኬት መሰረታዊ ይሆናል ብለዋል ጆይ ባይደን ለዩክሬን ቃል ከመግባታቸው በፊት የዩክሬን ወታዶች ስልጠና እንደሚሰጣቸው ተስፋ ተደርጓል ይበንዲ እንዳለም የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያ ወታደሮች ከአቅማቸው አንጻር በዩክሬን ሁለተኛ ጠንካራ ናቸው ብለዋል በሄልሲንኪ በተደረገ ዜና ስብሰባ ላይ ሩሲያ በዓለም ላይ ሁለተኛው ጠንካራ ወታደር ኃይል እንዳላት ብዙዎች ያምናሉ በማለት ተናግረዋል ዛሬ ብዙዎች የሩሲያ ወታዶች ዩክሬን ውስጥ ሁለተኛ ጠንካራ መሆናቸው ነው የሚያስቡት መሳሪያው ቴክኖሎጂው አመራሩ ወታደሮቹ ስልትና ሞራል ብለዋል ምስተር ብሊንከን የሞስኮ ወታደሮች ባለው ስድስት ወራት ብቻ መቶች ሰዎች ሲሞቱ ተመልክተዋል በማለት ተናግረዋል የአሜሪካ ከፍተኛ ዲፕሎማት ቀደም ሲል የሞስኩን ኃይሎች ከዩክሬን ማፈግፈግ የሚጨምር ፍትዊና ዘላቂ ሰላም የስምነት ክፍል ካልሆነ በስተቀር በግጭቱ ውስጥ ምንም አይነት የጦር መሳሪያ ማቆም እንደማይኖር ተናግረዋል የአሜሪካ ከፍተኛ ዲፕሎማት በዩክሬን የሩሲያ ጦርነት አስደናቂ ውድቀት እንደሆነ ተናግረዋል የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አርብለት በሄልሲንኪ ፊንላንድ እንደተናገሩት ሩሲያ በዩክሬን ያካሄደችው ጦርነት የሀገሪቱን ተጽዕኖና ጥቅም ለአመታት የቀነሰ ስትራቴጂክ ውድቀት ሆነዋል አክለውም ሩሲያ ዩክሬን ሙሉ በሙሉ ከመሮራ በፊት ከነበራ ጥንካሬ በዛሬው ጊዜ በከፍተኛ ሁኔታ ቀንሳለች በወታደራዊ በኢኮኖሚ በጂኦፖሎቲካዊ ሁኔታ ብለዋል በሌላ በኩል ሩሲያ በቤልጎር ክልል ውስጥ ልዩ ጦር ኃይሎችን አሰልፋለች ተብሏዋል በዩክሬን ደጋፊ በታጠቁ ኃይሎች እንቅስቃሴ ምክንያት አንድ የሩሲያ ከፍተኛ ልዩ ኃይል ጦር ወደ ሩሲያ ቤልጎርድ ድንበር አካባቢ በመንቀሳቀስ ተሰልፈዋል ከዩክሬን ጋር የተሰለፉ ጸረ ፑቲን የሩሲያ ዜጎች በእናታቸው ድንበር አቋራጭ ጥቃት ከሰነዘሩ ከአንድ ሳምንት በኋላ በቤልጎርድ የሩሲያ ክልል ውጊያ ቀጥሏዋል አገረ ገዢው ቫያሽላቭ ግላድኮቭ በቴሌግራም ፖስት ላይ እንደገለጹት የዩክሬን የጦር መሳሪያ ሁለት ሴቶችን ገድሏል ዩክሬን በጉዳዩ ላይ አስተያየት አልሰጠችም ሲል ሲኤንኤን ዘግቧል በሌላ መረጃ የሩሲያ ነዳጅ ማቀብ ቢጣልበት በከፍተኛ መጠን እየተሸጠ መሆኑ ተገልጿል በሚያዚያ ላይ ከምንጊዜም በላይ ከፍተኛ መጠን ያለው ነዳጅ መሸጡ ይህ ጦርነት አሁን ላይ 16ኛ ወሩ ላይ የሚገኝ ሲሆን በቅዝቃዜ ምክንያት ቀዝቀዝ ብሎ የነበረው ጦርነት አሁን ተፋፍ ሙቀጥሏል ሩሲያ ጦርነት እና ወታደሮቿን ከዩክሬን እንድታስወጣ በሚል በአሜሪካና በአውሮፓ ህብረት አስተባባሪነት ከ በላይ ማዕቀቦች ተጥሎባታል የሩሲያ ዋንኛ ገቢ ሆነው ሽያጭ አንዱ ሲሆን ከዋጋ ተመን መጣል ጀምሮ ለአለም ገበያ እንዳይቀርብ ማቀብ ተጥሎበታል ይሁንና ሩሲያ ከነዳጅ የምታገኘው ገቢ እና የምትሸጠው ነዳጅ መጠኑ ጦርነቱ ከመጀመሩ በፊትም ከነበረው ጋር ሲነጻ ከፍተኛ ጭማሪ ማሳየቱን ዩሮኒውስ ዘግቧል እንደ ዘገባው ከሆነ ሩሲያ ጦርነቱ ከመጀመሩ በፊት ከፍተኛው እለታዊ አማካኝ ምርቷ ሰ7 74 ሚሊዮን በርሜል ነዳጅ የነበረ ሲሆን በሚያዚያ ወር ግን በቀን 83 ሚሊዮን በርሜል አምርታለች በማዕቀቡ ምክንያት ደግሞ 8 መቶ የሚሆነውን የነዳጅ ምርቷን ከአውሮፓ ይልቅ ወደ ሩቅ ምስራቅ ማዛወሯ ተገልጿዋል ህንድና ቻይና ዋነኛ ሩሲያ ነዳጅ ሸማቸግራ ሲሆኑ ህንድ የሩሲያ ነዳጅ በመግዛት መልሳ ለአውሮፓ ገበያ እያቀረበችው እንደሆነ ዓለም አቀፍ የነዳጅ የኃይል ኤጀንሲ በሪፖርቱ ላይ ገልጿል ይህን ተከትሎም የአውሮፓ ህብረት የሩሲያ ነዳጅ በህንድ በኩል መልሶ እየቀረበለት መሆኑ ተጠቅሷል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን